ሰላም ተማሪዎች እንዴት ናችሁ? ሰላም ነው፣ ቸርነት ነኝ። ዛሬ ደግሞ በማቴማቲክስ ግሬድ 12 ኢንትራንስ ኤግዛም ከቻፕተር 2 ወይም ከዩኒት 2 የመጡ ጥያቄዎችን እና ሊመጡ ይችላሉ የሚላቸውን ጥያቄዎች እንዲሁም ደግሞ ልታውቁ ይገባል በቀላል መንገድ ልትሰሩት የምትችሉበትን መንገድ ለማሳየት አንዳንድ ጥያቄዎች ይዤላችሁ መጥቻለሁ። እስከ መጨረሻ አብራችሁን ቆዩ። አዳዲስ የሆናችሁ ሰብስክራይብ በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን አዳዲስ መረጃ ስንለቅ እንዲደርሳችሁ ያድርጉ። ቀጥታ ወደ ጥያቄ ልግባ። በዚህ ጊዜ አንደኛ ጥያቄ which of the following is true about 2 plus minus 1 the power of n over n plus 1 ይለኛል። ስለዚህ እውነት የሆነው ነገር የትኛው ነው የሚለኝ ምርጫ ውስጥ አስቀምጦልኛል። the lower upper bound is 7 over 3 ብሎኛል። 1.6 is the lower bound ብሎኛል። the sequence is monotonic ብሎኛል። እነዚህ እንግዲህ ምን ማለት እንደሆኑ አይተናል። አሁን ደግሞ እቺኛውን ጥያቄ በመስራት እንይ። 2 plus minus 1 the power of n over n plus 1 ይሄ እንግዲህ ሲኩዌንስ እንደሆነ አውቃለሁኝ ምክንያቱም ምርጫ ውስጥ lower upper bound sequence is monotonic እንደዚህ ስለሚል ሲኩዌንስ እንደሆነ ይጠቅስልኛል። ሲኩዌንስ ወይ ደግሞ n starts from 1 to infinity ነው የሚሆነው። እዚህ ጋር እንግዲህ አሁን 1ን ሳስገባ ምንድነው የሚሆንልኝ የሚለውን እንይ። 2 እዚህ ጋር ፕላስ አለች፣ እዚህ ጋር ደግሞ -1 ነች። 1 ሳስገባ -1 the power of 1 -1 ነች የምትሆነው። -1 ታይምስ ፕላስ እንደሚሆን ማይነስ ነው የሚሆንልኝ። ስለዚህ -1 ኦቨር በኤን ቦታ 1 ሳስገባ 2 ይሆንልኛል ማለት ነው። ፈርስት ተርሜ እንደዚህ ይሆንልኝ። ሁለተኛው ተርሜስ ደግሞ ምንድነው የሚለው? 2ን ስናስገባ ደግሞ 2 -1 ስኩዌር ምንድነው 1 ነው የሚሆነው። 1 ታይምስ ፖዚቲቭ 1 ነች የምትሆነች እቺኛው ፖዚቲቭ 1 ትሆንልኛለች 2ን ሳስገባ። ስለዚህ 2 + 2 ኦቨር በኤን ቦታ 2 ሳስገባ ደግሞ 3 ይሆንልኛል ማለት ነው። ሰርድ ተርሜን ደግሞ ሳስገባ 2 እዚህ ጋር ሰርድ ተርም የሚሆንልኝ ደግሞ ምንድነው? እዚች ጋር 3ን በኤን ቦታ ሳስገባ -1 ኪዩብ ምንድነው የምትሆንልኝ? -1 ነው የምትሆነው። -1 ታይምስ ፕላስ ደግሞ ኔጌቲቭ ነው የሚሆነው። ስለዚህ -1 ኦቨር እዚች ጋር 3 ሳስገባ ስንት ይሆንልኝ? 4 ፎርዝ ተርሜ ደግሞ ምንድነው የሚሆነው? ያማት በኤን ቦታ 4 ሳስገባ ማለት ነው 2 + 1 ኦቨር 4 + 1 5 ይሆንልኛል ማለት ነው። ይሄኛው እንግዲህ አሁን ለማንኛው ፕላስ አደረኩት? -1 the power of 4 ማለት 4 ነው፣ ምክንያቱም ኢቭን ሲሆን ፖዚቲቭ ስለሚሆን ይሄኛው እንግዲህ እንዲህ ያለ ነው የሚቀጥለው ሲኩዌንስ። ይሄ እንግዲህ አሁን እዚህ ጋር ማይነስ ነው 2 ማይነስ 0.5 1.5 ነው የሚሆነው። እዚህ ጋር ደግሞ ይጨምራል፣ እዚህ ጋር ደግሞ ይቀንሳል፣ እዚህ ጋር ደግሞ ይጨምራል። ስለዚህ ይሄኛው ኢንክሪዚንግም ዲክሪዚንግም አይደለም፣ ስለዚህ ሞኖቶኒክ አይደለም ማለት ነው። ባለፈው ምን ብለናል? አንድ ሲኩዌንስ ሞኖቶኒክ ነው ለመባል ሲኩዌንሴ ወይ ኢንክሪዚንግ መሆን አለበት ወይ ደግሞ ዲክሪዚንግ መሆን አለበት ማለት ነው። በዚህ ጊዜ ግን አንድ ጊዜ ይጨምራል፣ አንድ ጊዜ ይቀንሳል። ስለዚህ ኢንክሪዚንግም ዲክሪዚንግም አይደለም ማለት ነው። ስለዚህ ይሄ ሞኖቶኒክ የሚለው መልስ አይሆንልኝም ማለት ነው። አሁን እንግዲህ እዚህ ጋር ደግሞ ለመስራት እነዚህ ሌሎችን ለማወቅ ምን ማድረግ አለብኝ? አንዲት ነገር ነግራችኋለሁ። አሁን ይሄኛው ኤን ኦድ ሲሆን ኔጌቲቭ ትሆናለች እቹት። 1 ሲሆን እንደዚህ ሆነልኝ፣ 2 ሲሆንስ ፖዚቲቭ ሆነልኝ፣ 3 ሲሆንስ ኔጌቲቭ ሆነልኝ፣ 4 ሲሆንስ ፖዚቲቭ ሆነልኝ። ስለዚህ ይሄን ነገር በሁለት መክፈል እችላለሁ፣ ኢቭን ሲሆንና ኦድ ሲሆን ብዬ ማለት ነው። አሁን when n is even ሲሆን እንደሚሆነው 2 plus -1 the power of n over n plus 1 n starts from 1 to infinity ነው። ወደ ኢቭን እየቀየርኩት ነው። when n is even ይሄኛው ምን ይሆንልኛል ማለት ነው? when n is even ምን ይሆንልኛል? 2 plus 1 over n plus 1 n starts from 2
ኢንፊኒቲ ኤን በዚህ ጊዜ 2 4 6 8 እያለ ነው የሚሄደው ማለት ነው። አሁን እንግዲህ ሁለትን ላስገባ እስኪ መጀመሪያ ሁለትን ሳስገባ ምንድነው የሚሆንልኝ 2 + 2/3 ይሆንልኛል። ሁለተኛው ጊዜ ደግሞ አራትን ነው ማስገባው 2 + ነው እቺኛው 1 ነች ቅርታ 2 አለች እሺ 2 ነው እያስገባው ያለው በኤን ቦታ ሁል ጊዜ እቺ ጋር ያለችው -1 the power of n ስለሆነ n ሁል ጊዜ ኢቭን ሲሆን +1 ነው የሚሆነው። ይሄ +1 አለኝ እዚህ ጋር +1 አለኝ። n ግን እዚህ ጋር 2 አንድ ጊዜ ሳስገባ 2 + 1 3 እሺ 4 ላስገባ 2 ቺ 2 አለች 1/5 ሶስተኛው ደግሞ ምንድነው 2 + 1/, ስንት ነው የሚሆንልኝ? ሶስተኛው ኢቭን ነምበር ስንት ነው? 6 ሲሆንልኝ 6 + 1 7 እንዲሆንልኛል ማለት ነው። የመጀመሪያው ይሄኛው ይሄ እያለ ወዴት ነው ዳይቨርጅ የሚያደርገው? ወዴት ነው ኮንቨርጅ የሚያደርግልኝ? በኤን ቦታ ኢንፊኒቲ ሳስገባ 1 ላርጅ ነምበር 0 ይሆናል። ስለዚህ ስንት ይሆናል ማለት ነው? ወደ 2 ኮንቨርጅ ያደርግልኛል፣ ወደ 2 ይጠጋልኛል ማለት ነው። 2 እንደዚህ እያለ ወዴት ሄደልኝ? ወደ 2 ሄደልኝ ማለት ነው። ይሄ አሁን ምን ሆነ እንየው። 1/3 ነው ይሄኛው፣ እዚህ ጋር 1/5 ነው፣ 1/7 ነው። ይሄ ቁጥር ምን እየሆነ ነው የሄደው? ወደ ታች ወደዚህ ሲሄድ ምንድነው እየሆነ የሄደው ይሄኛው ቁጥር ብንል 1/3 ከ1/5 ይበልጣል፣ ከ1/7 ደግሞ 1/5 ይበልጣል። ስለዚህ ኢንክሪዝ እያደረገልኝ ነው የሄደው ወይስ ዲክሪዝ እያደረገልኝ ነው የሚሄደው የሚለውን እኔ ዲክሪዝ እያደረገልኝ ነው የሚሄደው። ዲክሪዝ ነው እያደረገ የሄደው ይሄኛው። ስለዚህ ምንድነው ማደርገው ማለት ነው? እቺኛቷ ምንድነች? 2 × 1 2 × 3 6 + 1 7/3 which is 2 × 5 10 10 + 1 11/5 that is 15/7 እያለ ወደ 2 ሄደልኝ ማለት ነው። ምን እያደረገ ሄደ ማለት ነው? ይሄ ነገር ዲክሪዝ እያደረገ ሄደ ኢቭን ሲሆን ማለት ነው። ሁለተኛ ደግሞ when n is odd ሲሆን ደግሞ ምንድነው የሚሆነው? ይሄኛው ፎርሙላውን እንጻፈው መጀመሪያ 2 + -1 the power of n + 1 n starts from 1 to infinity ምንድነው የሚሆነው? መጀመሪያ ፎርሙላ ልጻፈው። ምንድነው የሚሆንልኝ? 2 ሁሉ ጊዜ ኦድ ሲሆን ይሄ ነገር the power of እቺ -1 the power of n እቺ ነገር ሁሉ ጊዜ ኦድ ስትሆን -1 ነው የምትሆነው። 1/n + 1 n ከስንት ነው የሚጀምር? ከ1 ነው የሚጀምርልኝ ማለት ነው። አሁን ከ1 ወደ ኢንፊኒቲ ይሄድልኛል። ከዛ ይሄን ነገር ልዘርዝረው። አሁን የመጀመሪያው ተርም እንደሚሆን 2 - 1/2 ይሆናል። እሺ ሁለተኛው ተርምስ ደግሞ እንደሚሆን ሁለተኛው ኦድ ነበር ደግሞ 3 ነው። 3 ሳስገባ ደግሞ ምንድነው የሚሆን? 2 - 1/4 ይሆንልኛል። አሁን ደግሞ ሶስተኛው ኦድ ነበር ደግሞ ምንድነው? 5 ነው። 5 ሳስገባ ደግሞ 2 - 1/6 ይሆንልኛል። እንዲህ እያለ ወዴት ነው ኮንቨርጅ የሚያደርግልኝ? ኢንፊኒቲ በኤን ቦታ ሳስገባ 1/infinity ማለት ላርጅ ነምበር 1/large ነምበር 0 ስለሆነ ወደ 2 ነው አሁንም ኮንቨርጅ የሚያደርግልኝ ማለት ነው። አሁን ደግሞ ምንድነው የሆነው? ከ2 ላይ 0.5 ተቀነሰ፣ ከዛን ከ0.5 በታች የሆነ ቁጥር ተቀነሰ፣ ከዛን ደግሞ ከ1/4 ያነሰ ቁጥር ሲቀነስ ምን እየወደ በዚህ ጊዜ ደግሞ ኢንክሪዚንግ እየሆነ ሄደ። ስለዚህ ይሄ ነገር ኮንክሉድ ሳደርግ ምንድነው የሚሆነው? ላርጅ ነምበር የትኛው ነው? 7/3 ነው። እሺ ሌዛ ነው ሪኳልቱ 7/3 ይጽፋለሁ። ለምን? ከዚህና ከዚህ የትኛው ነው? ይሄኛው ላርጅ ነምበር ስለሆነ ማለት ነው። እዚች ጋር ምን አለች? ፎርሙላዋን እጽፋታለሁ። 2 - 1/n + 1 እቺኛው ፕላስ ነች፣ -1 ያጠቃላዩን ፎርሙላ ነው እየጻፍኩ ያለሁት። እዚች ጋር ደግሞ ሌዛን ኦር ኢኳል ቱ የትኛው ነው ትንሹ ቁጥር? በዚህ ጊዜ ደግሞ 3/2 ነች። 3/2 ደግሞ ማለት እቺ ነች። ይኸው 2 × 2 4 - 1 3/2 ትሆናለች። እቺኛው 3/2 ትሆናለች። ስሞል ነምበሯ እቺ ነች። ስለዚህ አሁን ምንድነው የጠየኩት?
ሊስት አፐር ባውንድ ኢዝ 7/3 ያያችሁ። ሊስት አፐር ባውንድ ማለት እቺ ነች። ከዚህ ወደዚህ ያለው ሴት ኦፍ ሊስት ሴት ኦፍ አፐር ባውንድ ነች። ወደዚህ በኩል እቺ ደግሞ ሴት ኦፍ ሎወር ባውንድ ነው። እቺ ራሷ ግን ምንድነች? ሊስት አፐር ባውንድ ነች። ስለዚህ መልሴ ኤ ላይ ነው ያለው ማለት ነው። ትንሽ ከበድ የምትል ጥያቄ እቺ ናት። እቺኛቷን ደግሞ እንደዚህ አድርገን መስራት እንችላለን ማለት ነው። ይሄኛው ደግሞ ሎወር ባውንድ ደግሞ ስንት ነው? ሎወር ባውንድ ደግሞ ከዚህ ወደ ታች የሆነ ነው። ከዚህ ወደ ታች ይሄ 1.6 ነው። 1.6 ማለት ደግሞ ከዚህ በላይ ነው። ከዚህ ወደዚህ ከሆነ አይሆንም። ከዚህ ወደዚህ የሆነ ነው ሴት ኦፍ ሎወር ባውንድ ሊሆን የሚችለው። ስለዚህ መልሱ ባጭሩ ምንድነው የሚሆነው ማለት ነው? ይሄኛው ነው፣ ኤ ነው ማለት ነው ሊሆን የሚችለው። ሁለተኛ እቺ ደግሞ በቀላል መንገድ ነው። ይሄን ባለፈው በነገርኳችሁ መንገድ በደንብ አድርገን እንሰራታለን። ቀላል ነች። በደንብ ተከታተሉ። ስኩዌር ሩት ኦፍ n + 1 - 3 ኦቨር 1 ማይነስ ስኩዌር ሩት ኦፍ n ስታርትስ ፍሮም 2 to ኢንፊኒቲ ነው የተባልኩት። አሁን እንግዲህ ይሄኛው እንዴት አድርጌ ነው የሚሰራ የሚለው በቀላሉ እናያለን። ይሄኛው ምን ማለት እችላለሁ? ይሄኛው ምን ማድረግ እችላለሁ? አሁን ከሁለት ነው የሚጀምረው። ይሄ ማለት ወደ ኢንፊኒቲ ነው የሚሄደው ማለት ነው። ስለዚህ ወደዚህ ኮንቨርት ማድረግ እችላለሁ። ሊም n ቴንድስ ቱ ኢንፊኒቲ ስኩዌር ሩት ኦፍ n + 1 - 3 ኦቨር 1 ማይነስ ስኩዌር ሩት ኦፍ n። አሁን እንግዲህ ይሄኛውን በቀላሉ አሁን እኔ መስራት እችላለሁኝ። ምን ብያችሁ ነበር ባለፈው? ትልቅ ፓወር የሆነ የትኛው ነው ብለናል? ኤን ነው አይደል? እዚህ ጋር አሁን እዚህም ጋር ኤን ነው፣ እኩል ናቸው ማለት ነው። 1 ለዚህኛውም 1 ለዚህም 1 ይሆናል። 1/1 ነው። ግን እቺኛው ማይነስ ስለሆነች -1 ነው የሚሆነው መልሱ ይሄውና። ይሄ ግን እንዴት እንደሚሰራ እንየው። ለትልቁ ነው ማካፈል ያለብን ብለናል። ሊም n ቴንድስ ቱ ኢንፊኒቲ ስኩዌር ሩት ኦፍ n ኦቨር n ፕላስ 1 ኦቨር n ማይነስ 3 ኦቨር እቺ ስኩዌር ሩት ውስጥ n ከሆነች እዚህ ጋር ምንድነው የምትሆነው? ስኩዌር ሩት ኦፍ n ነው የምትሆነው ማለት ነው። ኦቨር 1 ማይነስ ሩት n ኦቨር n እቺኛቷም ኦቨር n አለች። ስለዚህ ሳጠቃላት እንዴት ነው የምትሆነው? ሊም n ቴንድስ ቱ ኢንፊኒቲ ስኩዌር ሩት ኦፍ 1 ፕላስ 1 ኦቨር n ማይነስ 3 ኦቨር ሩት n ኦቨር 1 ኦቨር n ማይነስ ስኩዌር ሩት ኦፍ 1 ይሆንልኛል ማለት ነው። አሁን እንግዲህ እዚህ ጋር ምንድነው ማድረገው? በኤን ቦታ ኢንፊኒቲ ላርጅ ነምበር እዚህ ጋር ሳስገባ ምንድነው ይሄ አፕሮች ቱ ምን ይሆንልኛል? 0። ይሄኛውም 3 ኦቨር ሩት n ነው። ሩት n ቬሪ ላርጅ ነምበር ስለሆነ ኢንፊኒቲ ስለሆነ ይሄም አፕሮክሲሜትሊ 0። 1 ኦቨር nም በኤን ቦታ ኢንፊኒቲ ሳስገባ ምን ይሆንልኛል? ይሄም 0። ምን ትቀረኛለች? -1። እዚህ ጋር ምን ቀርታኛለች? 1 ሩት 1 ኦቨር ማይነስ ሩት 1። ይሄ ደግሞ ማለት 1 ኦቨር -1። ይሄ ማለት ደግሞ -1 ይሆንልኛል ማለት። ስለዚህ በቀላሉ እንደዚህ አድርጌ መመለስ እችላለሁ። እሺ በዚህኛው ጊዜም ተመሳሳይ አይነት ጥያቄ ነው፣ ግን እንየው። ሊም n ቴንድስ ቱ ኢንፊኒቲ 1 ማይነስ ሩት n ኦቨር 3n ፕላስ 5። አሁን የትኛው n ነው የሚበልጠው? ከዚህ ያለው ነው ከዚህ ያለው ነው የሚበልጠው? ይሄ ነው የሚበልጠው። ለምንድን ነው ይሄ የሚበልጥበት? ይሄ ሩት ውስጥ ነው ያለው፣ ይሄ ደግሞ ሩት ውስጥ አይደለም። ልክ እንደዚህ ማለት ነው። ለምሳሌ ሩት 2 ቢሆን ኦቨር እዚህ ጋር ደግሞ 2 ቢሆን የቱ ነው የሚበልጠው? ይሄ ይበልጣል። ወይም እንደዚህ መውሰድ ትችላላችሁ። ሩት 4 ነው ኦቨር 4 የቱ ነው የሚበልጠው? ይሄ ነው የሚበልጠው። ምክንያቱም ይሄ ሲወጣ 2 ነው፣ ይሄ ደግሞ ኦቨር 4። ስለዚህ ይሄ ነው የሚበልጠው አይደል? እሺ 1 ኦቨር ቬሪ ላርጅ ነምበር ደግሞ 0 ነው የሚሆነው። 0 እንደሚሆን ቢ እንደሚሆን መልሱን አውቄዋለሁ። በዚህ መንገድ መስራት ትችላላችሁ። በካልኩሌሽንም ደግሞ መስራት እንችላለን። እንዴት አድርገን የሚለውን እኔ ሊም n ቴንድስ ቱ ኢንፊኒቲ 1 ማይነስ ሩት n ኦቨር 3n ፕላስ 5 የቱ ነው ላርጅ? ይሄኛው ነው። እንግዲህ ለላርጅ ለሆነ ነው የምናየው ማለት ነው። እዚህ ጋር አሁን ለምንድን ማካፈለው? ለn ኦቨር n ኦቨር n ኦቨር n ሳካፈል ምንድን ነው የሚሆንልኝ? ሊም n ቴንድስ ቱ ኢንፊኒቲ 1 ኦቨር n ማይነስ እቺኛቷ ጋር እቺ ኦቨር n እቺኛቷ ሩት ውስጥ አልገባችም ገና። ከዛን ሩት
ኤን ኦቨር ምን ትሆንልኛለች እዚህ ጋር ኤን ወደ ውስጥ ስትገባ እንደምትሆነው ኤን ስኩዌር ምክንያቱም ስትወጣ ኤን ስለምትሆን ማለት ነው ኦቨር 3 ፕላስ 5 ኦቨር ኤን። አሁን እንግዲህ ምንድነው ኢንፊኒቲ መጀመሪያ እንጨርሳት። ሊም ኤን ቴንድስ ቱ ኢንፊኒቲ 1 ኦቨር ኤን ማይነስ ስኩዌር ሩት ኦፍ 1 ኦቨር ኤን ኦቨር 3 ፕላስ 5 ኦቨር ኤን። አሁን እንግዲህ በኤን ቦታ ኢንፊኒቲ ስናስገባ ዋኑን ዲቫይድ ባይ ላርጅ ነምበር 0 ነው የሚሆነው። እዚህ ጋር 1 ኦቨር ላርጅ ነምበር 0 ነው የሚሆነው ኦቨር 3 ፕላስ 5 ኦቨር ኤን። አሁን እዚህ ጋር ምንድነው የሚሆነው 5 ዲቫይድ ባይ ላርጅ ነምበር አፕሮክሲሜትሊ 0 ነው የሚሆነው። ስለዚህ 0 ማይነስ 0 0 ኦቨር 3 0 ኦቨር 3 ደግሞ 0 ነው የሚሆነው። እንደዚህ አድርጌ እመልሳለሁ። ልብ ልትሉ የሚገባው አንድ ኖቲስ ልስጣችሁ እዚህ ጋር እንዲህ ቢሆን ለምሳሌ ሊም ኤን ቴንድስ ቱ ኢንፊኒቲ ሲሆን ይሄኛውን መንገድ የምጠቀም ለኢንፊኒቲ ብቻ ሲሆን ነው። ሾርት ዌይኑ መንገድ የምጠቀመው ለኢንፊኒቲ ሲሆን ብቻ ነው። ልብ እንድትሉ ፈልጋለሁ። ለምሳሌ 1 ማይነስ 2n ስኩዌር ኦቨር 6n ስኩዌር ፕላስ n ፕላስ 1 ቢል አሁን የዚህ መልስ በቀላሉ አውቀዋለሁ። ትልቁ ዲግሪ ያለው የትኛው ነው? ይሄኛው ነው። እዚህም ጋር ያለው ትልቁ ዲግሪ ተመሳሳይ ናቸው። ትልልቅ ዲግሪ ያለው ተመሳሳይ ነው። ስለዚህ ኮኤፊሺየንቱ ነው ማለት ነው መልሱ። ያሁን ለምሳሌ -2 ኦቨር 6 ነው። ይሄ ማለት ደግሞ -1 ኦቨር 3 ይሆንልኛል ማለት ነው። የታችኛው ዲግሪ ትልቅ ከሆነ ከላይኛው ዲግሪ የሚበልጥ ከሆነ 0 ነው የሚሆነው መልሱ። የላይኛው ዲግሪ ደግሞ ከታችኛው የሚበልጥ ከሆነ ደግሞ ኢንፊኒቲ ነው የሚሆን መልሱ ማለት ነው። ይሄንን ልብ ልትሉ ይገባል። ወደሚቀጥለው ጥያቄ ልለፍ። በዚህኛው ጊዜም ደግሞ ተመሳሳይ ነው። በደንብ ልብ እንድትሉት ነው። ምክንያቱም ፈተና ላይ ብዙ ጊዜ ጥያቄ ይመጣል። ሊም ኤን ቴንድስ ቱ ኢንፊኒቲ 3 ሩት ኤን ማይነስ 6n ፕላስ 5 ኦቨር 4n ፕላስ 1 ነው። አሁን እዚህ ጋር ትልቁ ዲግሪ ያለው ይሄኛው ትልቅ አይባልም፣ ምክንያቱም ሩት ውስጥ ነው ያለው። ይሄኛውና ይሄኛው ነው። ስለዚህ ይሄኛው ዲግሪው 1 ነው፣ ይሄም ዲግሪው 1 ነው። የትልቁ ዲግሪ 1 ነው፣ የዚህኛውም የትልቁ ዲግሪ 1 ነው። ስለዚህ መልሱን ኮኤፊሺየንቱን መውሰድ ይችላል ማለት ነው። ማለት -6 ኦቨር 4 ኢኳልስ ማይነስ ይሄኛው በ2 ስንት ነው የሚሆነው? 3 በ2 2። ይሄው በቀላሉ ይሄኛው በቃ ፈተና ላይ እንደዚህ አድርጋችሁ በቀላሉ መስራት ይቻላል። ግን ልብ እንድትሉ የምፈልገው ኤን ቴንድስ ቱ ኢንፊኒቲ በሚሆንበት ጊዜ ነው ማለት ነው። ይሄን በካልኩሌሽንም ሰርቶ ማምጣት ይቻላል። ይሄን ይመስላል። ወደ ቀጣዩ ጥያቄ ደግሞ ሳልፍላችሁ እቺኛው ጥያቄ ነች። እቺን ጥያቄ ልብ ልንላት የሚገባው ነገር ምንድነው? ጥያቄውን ልጻፍላችሁ። ሊም ኤን ቴንድስ ቱ 2 ፕላስ 5x absolute value of x minus 2 over 2 minus x ነች። ልብ ልን የሚገባው እዚህ ጋር absolute value of x minus 2 አለች። እቺ ማለት ሁሉ ጊዜ ልንይዛት ይገባል። ብዙ ጊዜ ጥያቄ ላይ ተመጣለች። absolute value of x የሚሆነው ምን ሲሆን ነው? if x is greater than or equal to 0 ሲሆን ነው። and minus x ደግሞ if x is less than 0 ሲሆን ነው። ልክ እንደዚህ እቺኛቷ x minus 2 ራሱ ፖዚቲቭ የሚሆነው x minus 2 if x minus 2 is greater than 0 ሲሆን እንደገና ደግሞ minus into x minus 2 የሚሆነው ደግሞ if x minus 2 is less than 0 እዚህ ጋር greater than or equal to አለች። አሁን ልክ እንደዚህ ከሆነ አሁን እንግዲህ በቀላሉ መስራት ይችላልሁኝ ማለት ነው። አሁን እቺኛው ማለት አስተካክለን እንጻፋት። x minus 2 equals absolute value of x minus 2 equals x minus 2 if what? if x is greater than or equal to 2 ይሆናል ማለት ነው። ጂቱ ወደዛ ስታልፍ ፖዚቲቭ ሆና ታልፋለች። እቺኛው ስንበተናት እንደምትሆነው minus x plus 2 if what? x is less than 2። አሁን እዚህ ጋር to the right side ነው የተጠየቁት። to the right side ማለት ደግሞ እቺኛቷ ነች። ለምን? ይሄውና x is greater than 2 or equal to 2 ነው የሚለኝ። ስለዚህ እንደዚህ ወደዚህ ነው የሚሄደው። to the right side ማለት ደግሞ ይሄ ነው ማለት ነው። ስለዚህ እሱን ነው የምተካው፣ ሌላ ነገር ምንም አልጨምርም። ምንድነው የሚሆንልኝ? lim x approaches to the right side 5
5 ታይምስ እቺኛቷ ምንድነው የምትሆንልኝ ማለት ነው አብሶሉት ቫልዩ ኦፍ x ማይነስ 2 የምትለዋ እንዴት አድርጌ ነው የማውጣት 5 ታይምስ x አለችኝ እቺኛቷ እቺት 5x አለችኝ 5x አለችኝ ታይምስ ምንድነው የሚሆንልኝ ማለት ነው ታይምስ ምንድነው የሚሆንልኝ x ማይነስ 2 ይሆንልኛል ማለት ነው x ማይነስ 2 ኦቨር ምን አለኝ 2 ማይነስ x ከዛ ምንድነው የማደርገው lim x approaches to the right side ይሄኛውን ማቃለል እችላለሁ ማለት ነው እንዴት አድርጌ ነው ማቃለለው እዚህ ጋር x minus 2 ነው እዚህ ጋር ግን 2 minus x ነው ስለዚህ ምንድነው የማደርገው 5x እንዳለኝ ሆነና ታይምስ ማይነስን ኮመን ወስድና 2 minus x ይሆንልኛል ማለት ነው ይሄ ማለትና ይሄ ማለት the same ነው over 2 minus x lim x approaches to the right side 5x times ምንድነው የሚሆንልኝ ሼር ማይነስ አለችኝ እቺኛታ በዚህ ትጠፋልኛለች ከዛ ማይነስ 1 ብቻ ቀረችኝ ማለት ነው ከዛም በኋላ lim extends to the right side minus 5x ይሆንልኛል ምክንያቱም 5x times minus 5x ይሆናል ማለት ነው ስለዚህ ምን ሆነ አሁን minus 5 times x ወደ ስንት ነው ሊሚቱ የሚሄደው 2 ሳስገባ ስንት ነው ማለት ነው minus 10 ይሄው እንደዚህ አድርጌ ምርጫ ውስጥ እዚህ ጋር ማግኘት እችላለሁኝ ማለት ነው እሺ በዚህኛው ጊዜ ደግሞ ምንድነው የማደርገው ቀላል ወይ ነው በደንብ ተከታተሉ ሶሉሽን የተሰጠኝ f of x equals the square root of 3 minus x minus 1 ውጭ ላይ ያለችው የተጠየቁት ምንድነው then find limit of x approaches to f of x over x minus 2 ይሄ ማለት ምን ማለት ነው lim x approaches to f of x ማለት ምን ማለት ነው root 3 minus x minus 1 over x minus 2 ሆነልኝ አሁን እንግዲህ እንደዚህ አይነት ጥያቄ ለመስራት አንደኛ መቃለል የሚችል ከሆነ ማቃለል አለብኝ ብያለሁ የማይቻል ከሆነ ደግሞ ፋክተራይዝ ለማድረግ ሞክራለሁ ፋክተራይዝ ካረኩኝ የሚሆንልኝ ከሆነ ፋክተራይዝ ካረኩ በኋላ አቃላለሁ ፋክተራይዝ የማይሆንልኝ ከሆነ ደግሞ ምንድነው የማደርገው ራሽናላይዝ አደርጋለሁ ራሽናላይዝ የማይሆን ከሆነ ደግሞ ሌት ምናምን እያልኩኝ እሰራለሁ በዚህ ጊዜ አሁን ምን መቃለል አይችልም አንድ ሁለተኛ ደግሞ ፋክተራይዝም አይሆንም ስለዚህ ምንድነው ማደርገው ራሽናላይዝ አደርጋለሁ ማለት ነው ራሽናላይዝ ለማድረግ ደግሞ እንዲህ ማባዛት ነው 3 minus x minus 1 ማይነስ ነች እዚህ ጋር ፕላስ 1 ትሆናለች ማይነስ 1 3 minus x እዚህ ጋር ምትሆናለች ፕላስ 1 የዚህ ዓላማ በቀላሉ ወደዚህ ለማምጣት ነው እቺት ወደዚህ ለማምጣት ነው a minus b into a plus b መጥቶልኝ እንደዚህ በማስቀመጥ a square minus b square አድርጌ ለማቃለል እንድችል ነው ማለት ነው ስለዚህ አሁን ምንድነው ይሆነልኝ lim extends to 2 አሁን እናባዛው አሁን እንግዲህ እቺኛቷ አለች እዚህ ጋር ማይነስ ነች እዚህ ጋር ፕላስ ነች ልክ እንደዚህ ማለት ነው a ያለች እዚህ ጋር ማይነስ b ያለች እዚህ ጋር ፕላስ b ያለ a ስኩዌር ትሆናለች ማይነስ b ማይነስ b ስኩዌር ትሆናለች ስለዚህ እሺኛቷ ምን እናደርጋለሁኝ root 3 minus x the whole square minus 1 square over ምንድነው ማደርገው x minus 2 into root 3 minus x plus 1 ይሆንልኛል ማለት ነው በዚህ ጊዜ ወደዚህ ልምጣ ምንድነው የሚሆንልኝ አሁን ይሄኛው ስኩዌር ሲደረግ ይሄኛው ስኩዌር ሩት ይጠፋል ሲጠፋ ምንድነው የሚሆንልኝ lim extends to 2 ምንድነው 3 minus x ይሆንልኛል እቺ ደግሞ -1 ስኩዌር አሁንም -1 የምትሆነው ኦቨር ታች ምን አለኝ x minus 2 into root 3 minus x plus 1 አለችኝ እዚህ ጋር ደግሞ ማለት ነው ከዛ ምንድነው የሚሆንልኝ ይሄኛው አሁን lim x approaches to 2 እቺኛው ታም እንደምትሆነኝ 3 minus 1 2 ትሆንልኛለች 2 minus x ቀረልኝ ኦቨር ታችኛው እንዳለው ነው x minus 2 into root of 3 minus x plus 1 ይሆንልኛል ማለት ነው አሁን ይሄኛው ምን ማድረግ እችላለሁኝ
ሊም ኤክስ አፕሮችስ ቱ 2 ማይነስ 2 ልውሰድ። ለምሳሌ እዚህ ጋር ኖ ማይነስን ኮመን ላውጣ ከዚህኛው ጋር እንዲመሳሰልልኝ ማይነስን ኮመን ሳውጣ ምንድን ነው የሚሆንልኝ? ኤክስ ማይነስ 2። ይሄ ማለትና ይሄ ማለት ዘሴም ነው። እዩ ማይነስ ታይምስ ኤክስ ማይነስ ኤክስ ይኸው ማይነስ ታይምስ ማይነስ 2 ፕላስ 2 ይኸው ኦቨር ኤክስ ማይነስ 2 ኢንቱ ስኩዌር ሩት ኦፍ 3 ማይነስ ኤክስ ፕላስ 1 አለ። ከዛቻ ትጠፋለኝም ስትጠፋ ምን ቀረኝ ማለት ነው? ሊም ኤክስ ቴንድስ ቱ 2 ማይነስ 1 ኦቨር ስኩዌር ሩት ኦፍ 3 ማይነስ ኤክስ ፕላስ 1 ቀረኝ ማለት ነው። አሁን ምንድነው ቁጥር መተካት ብቻ ነው። ማይነስ 1 አለኝ። እሺ በዚህ በኤክስ ቦታ 2 ልተካች ፕላስ ነች። 2 ስተካ እንደምትሆነው 3 ማይነስ 2 1 ይሆናል። ስኩዌር ሩት ኦፍ 1 ፕላስ 1 ሄደች 1 ስኩዌር ውስጥ አይደለም ያለችው። ስለዚህ ማይነስ 1 ኦቨር 1 ከሩት ሲወጣ 1 ይሆናል። 1 ፕላስ 1 ቀረኝ። ከዛ ምን ይሆናል? ማይነስ 1 ኦቨር 2 ይሄው መልስ እዚህ ጋር ባጭሩ ምን ይወጣልኝ? ይሄኛው ኤ ላይ ይመጣል ማለት ነው። አሁንም እዚህ ጋር እቺ ደግሞ በቀላል መንገድ እቺኛውን ለመስራት አንድ ሩል ነው ላውቅ የሚገባኝ። እሱ ምንድነው? እንዲህ ማለት ሊም ኤን ቴንድስ ቱ ኢንፊኒቲ 1 ፕላስ 1 ኦቨር ኤክስ ዘ ፓወር ኦፍ ኤክስ ፕላስ ሲ ሲኖረም አልኖረም ተጽዕኖ የለውም። ይሄ ምን ይሆናል ማለት ነው? ኢ ይሆንልኛል ማለት ነው። ወደዚህ ፎርም ነው ይሄኛውን ማምጣት ያለብኝ። ጥያቄ ምንድነው የሚለው? ሊም ኤን ቴንድስ ቱ ኢንፊኒቲ ኤክስ ኦቨር 1 ፕላስ ኤክስ ዘ ፓወር ኦፍ ኤክስ ፕላስ 10 ነው። አሁን እንግዲህ እቺኛቷን ይሄኛውንም ለኤክስ አካፈላለሁ ይሄኛውንም ለኤክስ አካፈላለሁ። ኤክስ ኦቨር 1 ፕላስ ኤክስ ኦቨር ኤክስ አደርጋለሁ። ይሄ ኤክስ በዚህ ሲጠፋልኝ ኤክስ ኦቨር 1 ፕላስ ኤክስ እንደ ተመሳሳይ ይመጣልኛል ማለት ነው። ከዛ ይሄኛው ምን አለኝ? ኤክስ ፕላስ 10 አለኝ። እዚች ጋር ምን አለችኝ? ሊም ኤን ቴንድስ ቱ ኢንፊኒቲ አለኝ። ከዛ ምንድነው የሚሆነው ይሄኛው? ሊም ኤን ቴንድስ ቱ ኢንፊኒቲ 1 ኦቨር እቺኛው ደግሞ ምንድነው? 1 ኦቨር ኤክስ እቺኛው ኮመን ስለሆነች 1 ኦቨር ኤክስ ፕላስ 1 the power of ምን ኤክስ ፕላስ 10። ስለዚህ ምንድነው የሚሆንልኝ ማለት ነው? ይሄኛው ወደዚህ ልምጣ። ሊም ኤን ቴንድስ ቱ ኢንፊኒቲ 1 ኦቨር 1 ፕላስ 1 ኦቨር ኤክስ the power of ኤክስ ፕላስ 10 ይሆንልኛል። ይሄ ማለት አሁን ይሄንን ሌላኛው ለታችኛው መካፈል እችላለሁ። ሊም ምን አድርጌ መካፈል እችላለሁ? ሊም 1 the power of x plus 10 ነው። x tends to infinity ነው ኦቨር እቺኛቷም ሊም n tends to infinity 1 plus 1 over x the power of x ነው። አሁን እንግዲህ ይሄ በቀላሉ ምን ይሆናል ማለት ነው? እቺኛቷ 1 the power of የፈለገ ቁጥር ቢሆን እዚህ ጋር ኔጌቲቭ ቢሆን ተጽዕኖ ያመጣ ነበር። እዚህ ጋር 1 ስለሆነ የፈለገ ፓወር ቢሆን 1 ነው የሚሆነው። ኦቨር እቺኛቷ ደግሞ ምንድነው የምትሆነው? ኢ እቺኛቷ ላይ እንዳየነው ኢ ትሆንልኛለች ማለት ነው። ሲኖረችም አልኖረችም ችግር የለውም። ኢ ከዛ ምንድነው የሚሆነው? ይሄኛው ኢ ማይነስ 1 ወደ ላይ ሲሄድ ማለት ነው። ምክንያቱም ታች ክላስ ላይ ኤ ዘ ፓወር ኦፍ 1 ኦቨር ኤ ዘ ፓወር ኦፍ ኤን ማለት ኤ ዘ ፓወር ኦፍ ማይነስ ኤን ወደ ላይ ሲሄድ ማይነስ ይሆናል። ልክ ይሄኛው ምርጫ ውስጥ ካለ መልሱ ይሆንልኛል ማለት ነው። ይሄው እንደዚህ ይሆንልኝ ማለት ነው። በዚህኛው ጊዜ ደግሞ በደንብ እንድትከታተሉኝ ይሄኛውም ምንድነው የምናደርገው? እቺኛቷ ደግሞ እንዴት ማድረጋት? እቺኛቷ ሊም ኤክስ አፕሮችስ ቱ 0 ሳይን ኤክስ ኦቨር ኤክስ ምንድነው የሚሆነው? 1 ነው የሚሆነው ብለናል። ይሄ ካልገባችሁ ከዚህ አንድ ስቴፕ ወደ ላይ ያለ ቪዲዮ ያለን እሱን መከታተል ትችላላችሁ ማለት ነው። ፓርት 2 ኦፍ 2 ቻፕተር 2 ማለት ነው። እንግዲህ እቺኛቷ እንዴት አድርጌ ነው የሚሰራት እንየው። ሊም ኤክስ አፕሮችስ ቱ 0 ወደዚህ ነው ለማምጣት ጥረት የማደርገው፣ ምክንያቱም ይሄ እና ይሄ ሲመሳሰል ነው 1 ሊመጣልኝ የሚችለው። 6x ማይነስ ሳይን 4x ኦቨር 2x ፕላስ 3 ሳይን 2x። እንግዲህ አሁን እዚህ ጋር ምንድነው የማደርገው? ሁሉንም እስኪ እቺ
እችኛቷን ምንድነው ማለት እችኛቷን ብቻ ማባዛት እችላለሁ። 6x ማይነስ ሳይን 4x ምን አድርጌ ማባዛት እችላለሁ? ታይምስ ምን ማድረግ እችላለሁ? እዚህ ጋር ታይምስ 4x አይደል? ይሄኛው ምን ማድረግ እችላለሁ? 4x ኦቨር 4x ማባዛት እችላለሁ። ይሄኛውን ኦቨር እቺን ለዚህኛው ብቻ ነው የምታባዛ ማለት ነው። 2x ፕላስ 3 ሳይን 2x እቺኛውን ምን ማድረግ እችላለሁ? 2x ኦቨር 2x አድርጌ ማባዛት እችላለሁ ማለት ነው። ከዛን ምንድነው የሚሆንልኝ ይሄኛው ነገር? ከፈለኩኝ ይሄኛው ሙሉ ማባዛት እንችላለን። እቺኛቷን ብቻ እቺን ተረም ብቻ ማባዛት እችላለሁ። ይሄውና ይሄንን እንደዚህ ማለት ነው። ይሄንንም ልክ እንደዚህ ማባዛት እችላለሁ። ስለዚህ ምንድነው የሚሆንልኝ? ይሄ 6x ታይምስ ምን 4x ኦቨር 4x ምንም ተጽዕኖ ያመጣልኝም ለዚህኛው ግን እንዲያመጣልኝ ማድረግ እችላለሁ። ማይነስ 4x እዚህ ጋር አመጣና ሳይን 4x ኦቨር 4x መጣልኝ ለዚህኛው። ኦኬ ኦቨር ይሄኛውን በዚህ ባባዛው ምንም ተጽዕኖ ያመጣ ምክንያቱም 1 ታይምስ ይሄ ለማለት ነው። እዚህ ጋር ግን ለማመሳሰል ነው የምጠቀምበት። 2x ፕላስ 2x ወደዚህ ሳመጣት 2x ታይምስ 3 6x ትሆንልኛለች። 6x ሳይን 2x ኦቨር 2x። አሁን እንግዲህ ሊሚት አስገብተን እንስራ ማለት ነው። ወደ ፎርሙላው እንሂድና ሊሚት አስገብቼ ሰራ lim x tends to infinity 6x minus ይሄኛው ምንድነው የሚሆንልኝ? 4x sin 4x over 4x over 2x plus 6x sin 2x over 2x ነው። እንግዲህ ይሄኛው ምንድነው የሚሆንልኝ? እቺኛታ ፓርት 1 ትሆንልኛለች። እቺኛታ ፓርትም 1 ትሆንልኛለች። ምንድነው የሚቀረኝ? lim 6x minus 4x over 2x plus 6x ነው የሚቀርልኝ። x tends to 0 ነው። ከዛ ምንድነው የሚሆነው? 6x minus 4x ምንድነው የሚሆንልኝ? 2x ይሆንልኛል ማለት ነው። 2x ኦቨር 8x ይቀርልኛል ይሄኛው ደግሞ። ከዛ x በx ሲጠፋ ምን ይሆንልኛል? 2 ኦቨር 8 እዚህ ጋር lim x tends to 0 አለችኝ። 2 ኦቨር 8 ማለት ደግሞ ማለት ነው 1 ኦቨር 4። ስለዚህ b እቺኛታን እንደዚህ አድርጌ መመለስ እችላለሁ ማለት ነው። በዚህኛው ጊዜ ደግሞ ምንድነው ማድረግ ያለብኝ? በጣም ቀላል ነው። lim x approaches to 0 x square minus 3 over x sin x ነው። ይሄም የኢንተራንስ ጥያቄ ነው። ምንድነው የማደርገው? x ወደዚህ መውሰድ ይችላል። እንዴት አድርጌ? lim x approaches to 0 x square minus 3 into times sin x over x ማድረግ እችላለሁኝ ማለት ነው። ይሄ አሁን በመልቲፕሊኬሽን ጊዜ እንደዚህኛው መሆን ይችላል። lim f of x g of x ቢባል x approach to 0 ይሄ ቢሆን ምንድነው እንዲህ ማድረግ እችላለሁ። lim f of x x approach to 0 times lim g of x x approach to 0 እንደዚህ ማድረግ እችላለሁ። ይሄኛው ልክ እንደዛ ለበታት ነው። lim x approaches to 0 x cube x square minus 3 times lim x approaches to 0 sin x over x ሲሆን ምንድነው የሚሆንልኝ? እቺኛታ ፓርት 1 ሆነችልኝ ታይምስ 1 ሆነችልኝ። እቺኛታ ፓርት 0 ሳስገባ -3 ትቀረኛለች። -3 ታይምስ 1 -3 ይሆንልኛል ማለት ነው። -3 ምርጫ ውስጥ ካለ መልስ ነው። ይሄ እንደዚህ አድርጌ መመለስ እችላለሁኝ ማለት ነው። ይሄንም እንደዚህ ፓርት 2 ኦፍ 2 ላይ ቻፕተር 2 ፓርት 2 ኦፍ 2 ላይ እንደዚህ አይነት ጥያቄዎችን በደንብ ሰርችላችኋለሁ። ያኔ እዛ ላይ በደንብ ማየት ትችላላችሁ። እዚህ ዘ ፓወር ኦፍ ኤክስ ነች። አሁን እንግዲህ እዚህ ይሄ ፋክሽን ነው ከሆነ ምንድነው የሚለኝ ጥያቄው ላይ እዚህ ጋር ያልተጻፈለች አለች ኮንቲኒየስ
ኮንቲኒየስ አት ዜሮ ነው የሚለኝ ወይም ማይነስ ኢንፊኒቲ ሊል ይችላል። ማይነስ ኢንፊኒቲ ላይ ከሆነ ይሄን ዜሮም ላይ ያጠቃልላል ማለት ነው። አንድ ፖይንት ላይ ኮንቲኒየስ ነው ከተባለን ምንድነው ፎርሙላ ያልነው? ሊም ኤክስ አፕሮችስ ቱ ዜሮ ቱ ዘ ሌፍት ሳይድ ኤፍ ኦፍ ኤክስ ኢኳልስ ሊም ኤክስ አፕሮችስ ቱ ዜሮ ኤፍ ኦፍ ኤክስ ኢኳልስ ሊም ኤክስ አፕሮችስ ቱ ዜሮ ቱ ዘ ራይት ሳይድ ኤፍ ኦፍ ኤክስ ነው። አሁን እዚህ ላይ ዜሮ ላይ ኮንቲኒየስ ነው ከተባለ ይሄኛው ኮንዲሽን ሁሉም ላይ እኩል መሆን አለበት ማለት ነው። አሁን እዚህ ጋር ቱ ዘ ራይት ሳይድ ማለት የትኛው ነው? ይሄኛው ነው። ሊም ኤክስ አፕሮችስ ቱ ዜሮ ቱ ዘ ራይት ሳይድ ምንድነው የሚለኝ? 3 ዘ ፓወር ኦፍ 3 ኢ ዘ ፓወር ኦፍ ኤክስ ማይነስ ኤ ነች። አሁን ደግሞ ቱ ዘ ሌፍት ሳይድ ደግሞ የትኛው? ቱ ዘ ሌፍት ሳይድ ይሄኛው ነው ወይ ይሄኛውን ወስዳለሁ ማለት ነው። ስለዚህ የትኛው ልውሰድ? ይሄኛው ልውሰድ። ሌዛን ኦር ኢኳል ቱ ስለሚል ሌዛን ዜሮ ከሆነ ቱ ዘ ሌፍት ሆነልኝ ማለት ነው። ሌዛን ኦር ኢኳል ቱ ዜሮንም ስለሚያጠቃልል አት ዜሮን ብዬ መውሰድ እችላለሁ። ያ ደግሞ ኤ ማይነስ ኮስ ኤክስ ነው። ይሄ ደግሞ የሚሆነው ምንድነው? ሊም ኤክስ አፕሮችስ ቱ ዜሮ ቱ ዘ ራይት ሳይድ ብዬ ወሰድኩ። ቱ ዘ ሌፍትን ብላችሁ መውሰድ ትችላላችሁ ማለት ሁለቱንም ስለሚተካ እዚህ ጋር አሁን እንግዲህ ምንድነው ዜሮ ልተካ ኤ ማይነስ ኮስ ዜሮ ኢኳልስ 3 ኢ ዘ ፓወር ኦፍ ዜሮ ማይነስ ኤ። ይሄ ምን ይልኛል? ኤ ማይነስ 1 ኮስ ዜሮ 1 ስለሚሆን ማለት ነው። ኢኳልስ ኢ ዘ ፓወር ኦፍ ዜሮ ኤኒ ነምበር ዘ ፓወር ኦፍ ዜሮ 1 ነው። ስለዚህ 1 ታይምስ 3 ማይነስ ኤ ሆነልኝ። ኤን ወደዚህ ሳመጣት ኤ ፕላስ ኤ ትሆናለች። እችኛቷን ኢኳል ሳይን ስትሻገር ፕላስ ትሆናለች። 3 እችኛቷ ደግሞ እቺ ማይነስ ወደዚህ ስትሻገር ፕላስ ትሆናለች። 4 2 ኤ ኢኳልስ ስንት ሆነልኝ? 4 ኦቨር 2 ሳደርግ ኤ ስንት ይመጣልኛል ማለት ነው? 4 ኦቨር 2 ማለት ደግሞ 4 ኦቨር 2 ይመጣል። 4 ኦቨር 2 ማለት ደግሞ 2። ይሄን እንደዚህ አድርጌ እመልሳለሁኝ ማለት ነው። እችኛቷ ደግሞ እንግዲህ የመጨረሻ ጥያቄ ነች። በደንብ ልትከታተሉ ይገባል። አሁንም ኤክስ ኪዩብ እንዴት ነው ፋክተር የሚደረግ የሚለውን አይተናል። በድጋሚ እችኛቷ ለራሳችሁ ሞክሩና ከመልሱ ጋር መመሳሰሉን ቼክ አድርጉ። ሊም ኤክስ አፕሮች ቱ 1 ኤክስ ኪዩብ ፕላስ ኤክስ ማይነስ 2 ኦቨር ኤክስ ስኩዌር ማይነስ ኤክስ። አሁን ይሄ ከባድ ይመስላል ግን ኢዚ ነው። እንዴት ነው ፋክተራይዝ የማደርግ የሚለውን እኔ ኤክስ ኪዩብ ፕላስ ኤክስ ማይነስ 2 ኤክስ ኪዩብን ፋክተራይዝ ለማድረግ ራሽናል ሩት ቴስት ነው የምጠቀመው። ራሽናል ሩት ቴስት ምንድነው? ፋክተር ኦፍ ይሄኛው ኮንስታንት ነምበር ኔጌቲቭን አንወስድም፣ ኮንስታንት ነምበሯን ብቻ 2 ኦቨር 1 ደግሞ አለ ማለት ነው። ይሄ ማለት የሁለቱም ነው። ስለዚህ የቱ ፋክተር አሁን ማን ነው? ፕላስ ኦር ማይነስ 1 እና ፕላስ ኦር ማይነስ 2 ይሆንልኛል ማለት ነው። የቱ ፋክተር 1 እና 2 ናቸው። እዚህ ጋር ፕላስ ኦር ማይነስ ስላለ ፕላስ ኦር ማይነስ 1 እና ፕላስ ኦር ማይነስ 2 እዚህ ጋር ምን አለኝ ማለት ነው? ዲቫይድ ነች ይችላል ፕላስ ኦር ማይነስ 1። ስለዚህ አንድ ሲካፈል ፕላስ ኦር ማይነስ 1 እና ፕላስ ኦር ማይነስ 2። ስለዚህ ፖሲብል ዜሮ ሊያመጡልኝ የሚችሉ ይሄኛው ነገር ዜሮ ሊያመጡልኝ የሚችሉ እነማን ናቸው ማለት ነው? 1 ሊያመጣልኝ ይችላል፣ ማይነስ 1 ሊያመጣልኝ ይችላል፣ 2 ሊያመጣልኝ ይችላል፣ ማይነስ 2 ሊያመጣልኝ። እነዚህን ቼክ አድርገን ዜሮ የሚያመጣውን ዜሮ እሱ ነው እንላለን፣ የማያመጣውን ደግሞ ኢግኖር እናደርገዋለን ማለት ነው። አንዷን ካወቅን በኋላ በጣም ቀላል ነው የሚሆነው። ለምሳሌ 1ን እናስገባ። 1 ስናስገባ 1 ኪዩብ 1 ነው የሚሆነው። ፕላስ እዚህ ጋር 1 አለኝ፣ እዚህ ጋር ማይነስ 2 አያችሁ፣ 2 ማይነስ 2 ዜሮ ሆነልኝ ማለት። ስለዚህ 1 የዚህ ፋክተር ወይም ዜሮስ ነው። 1 ለዚህ ዜሮ ነው ማለት ቀጣዩን እንዴት ነው የማገኘው? ፖዚቲቭ 1 ለዚህኛው ፋክተር ነው ከተባለ ኤክስ ማይነስ 1 ይሆንልኛል ማለት ነው። ፕላሱ ምክንያቱም ኤክስ ማይነስ 1 ኢኳልስ 0 አድርገን ስንሰራ ነው ኤክስ ኢኳልስ 1 የምናገኘው። 1 ለዚህ ፋክተር ነው ማለት ወደዚህ ስንቀይረው ኤክስ ማይነስ 1 ይሆንልኛል። አሁን እንግዲህ ላካፍለው ኤክስ ኪዩብ ፕላስ ኤክስ ማይነስ 2። ኤክስ ኪዩብ ለኤክስ አካፍል ኤክስ ስኩዌር ስንል ኤክስ ስኩዌር ይሄኛው ኤክስ ኪዩብ ማይነስ ኤክስ ስኩዌር ይቀረኛል። ማይነስ ኤክስ ስኩዌር ይቀረኛል። እዚህ ጋር እንግዲህ አሁን በኔጌቲቭ ሰባዛ ይሄ ጠፋና ይሄ ፖዚቲቭ ይሆንልኛል ማለት ነው። ኤክስ ስኩዌር እቺን ትወርዳለች ፕላስ ኤክስ ማይነስ 2 ኤክስ ስኩዌር ለኤክስ ሳካፍል ስንት ነው የሚደርሰኝ? ፕላስ ኤክስ ኤክስ ታይምስ ኤክስ ኤክስ ስኩዌር እዚህ ማይነስ ኤክስ ሆነልኝ ማለት ነው። ከዛ ሳይሆን ለኔጌቲቭ ሰባዛ ይሄኛው ምን ይሆናል? ይጣፋልኛል። ኔጌቲቭ አለች 2x እቺ ኔጌቲቭ ሲባዛ ኔጌቲቭ ፖዚቲቭ ኤክስ ይሆናል። ፖዚቲቭ ኤክስ ፕላስ ኤክስ ደግሞ 2x ማይነስ 2 እቺ ደግሞ ምን ትሆናለች? ፕላስ 2 ታይምስ ኤክስ 2x
-2 አሁን ይሄ ተመሳሳይ ስለሆነ በማይነስ አባዛ ይሄ ይጠፋልኛል። እቺ ፕላስ ስለምትሆን ይሄ ይጠፋል፣ 0 ይሆንልኛል። ስለዚህ እንዴት አድርጌ ፋክተር አደረኩት ማለት ነው። እቺኛታ ማለት እንዴት አድርጌ ፋክተር አደረኳት? ኤክስ ኪዩብ ፕላስ ኤክስ ማይነስ 2 ምን ሆነ ማለት ነው? ኤክስ ማይነስ 1 ኢንቱ ኤክስ ስኩዌር ፕላስ ኤክስ ፕላስ 2 መጣልኝ ማለት ነው። አሁን እዚህ ጋር ሊመሳሰልልኝ እንደሚችል አድርጌ ነው ያደረኩት። እንየው እንዴት እንደሚመሳሰል። ሊም ኤክስ አፕሮችስ ቱ 1 ይሄ ማለት ምን ማለት ነው ብለናል? ኤክስ ማይነስ 1 ኢንቱ ኤክስ ስኩዌር ፕላስ ኤክስ ፕላስ 2 መጥቶልኛል። ኦቨር ኤክስ ኮመን ቦስት እዚህ ጋር ኤክስ ማይነስ 1 ይቀርልኛል ማለት ነው። ከዛን ይሄኛው በዚህ ይጠፋልኛል። ምን ሆነ ማለት ነው? ሊም ኤክስ አፕሮችስ ቱ 1 ኤክስ ስኩዌር ፕላስ ኤክስ ፕላስ 2 ኦቨር ኤክስ ሆነ ማለት ነው። በዚህ ቦታ 1 ሳስገባ 1 ስኩዌር 1 ፕላስ 1 ፕላስ 2 ኦቨር 1 ይሄ ማለት ስንት ይሆናል ማለት ነው? 4 ኦቨር 1 4 ሆነ ማለት ነው። መልሱ 4 ያው እንደዚህ አድርገን መስራት እንችላለን ማለት ነው። እንግዲህ ተማሪዎች በዚህ እንደዚህ አድርገን ቀለል አድርጌ ለማቅረብ ሞክሬያለሁኝ። ለቀጣይ ቪዲዮ ደግሞ የምናስተካክለው ነገር ካለ እንድናስተካክል ኮመንት ላይ በማድረግ ኢሜይላችንን እንዲሁ በመጨረሻ ላይ እናስቀምጥላችኋለን። እዛ ላይም በመላክ ያልገባችሁ ነገር ብትጠይቁ በቀላል መንገድ ልናዘጋጅላችሁ እንችላለን። እንግዲህ ቤተሰብ ያልሆናችሁ ሰብስክራይብ ማድረግ፣ የደውል ምልክቷን መጫን አይዘንጉ። አመሰግናለሁ።